አመታት ከአስር አመታት በላይ ቴክኖ ሞባይል በኢትዮጵያ ብሎም በአፍሪካ ሲሰራቸው በቆያቸው ስራዎች በጣም የሚታወቅ ስምና ቦታ ይዟል። ከዚህም ውስጥ ከትንሽ ከሚባሉት ከፊቸር ፎን እስካሁን ጊዜው አፈራቸው በጣም ዘመናዊ የሚባሉ ስልኮችን በየጊዜው እያስተካከለና እያመረተ ለገበያ ሲያቀርብ ቆይቷል። አሁንም ባለፉት አመታት እንደዚህ የተለያዩ ፕሮግራሞችን እያዘጋጀን እነዚህ ዘመናዊ ያፈራቸውን ስልኮች ለገበያ ስናቀርብና ስናስተዋውቅ የተለያዩ ዝግጅቶችን ስናዘጋጅ ቆይተናል። ዛሬም ለየት የሚያደርገው ስፓርክን የሚባለውን የስፓርክን ሲሪየስ ስልኮች ከልዩ ልዩ ፊቸሮቻቸው ጋር ለህዝቡ የምናስተዋውቅበት ፕሮግራም፣ በይፋ የምንከፍትበት ፕሮግራም አዘጋጅተን ነው እዚህ የተገኘ ነው። እንዲሁ ቀደም ብዬ ትንሽ ፕሮግራሙን ለመናገር ያህል ያው እንዳረፈደን ስለማቅ ከኔ በመቀጠል ከድርጅታችን ጋር ለረጅም አመታት ድርጅቱ ሲያመርታቸው የቆያቸውን ስልኮች ለከስተመሮች ስታስተዋውቅ ፊቸሮቻቸውን ስታስተዋውቅ የቆየችው ሊዲያ በዚህ መድረክ ላይ መታ ስለ ዛሬው ኢቨንትና ስለ ስልኮቹ ሞዴሎች ይዘዋቸው ስለመጧቸው ነገሮች የምታብራራልን ይሆናል። ከዛ በመቀጠል ደግሞ በይፋ ስልኩ ሮቱን ወይም ላውንች መደረጉን የምናስተዋውቅበት የአንድ ሴረሞኒ ከቆረሳ ካረግን በኋላ የሚዲያ ባለሙያዎች እንግዶቻችንም ስልኮቹን በራሳቸው ፊቸሮቻቸውን እንድትጎበኞቻቸው ከኋላ ያዘጋጀናቸው ዲስፕሌዎች አሉ። ሌላ ደግሞ በተጨማሪ ይህን ኢቨንት ፕሮግራም ለየት እንዲያደርገው ብለን ከአገር በቀል ከሆነው ከጉዞ ቴክኖሎጂ ጋር በቪአር ቴክኖሎጂ ከሚታወቀው ጉዞ ቴክኖሎጂ ጋር አንድ ላይ ሆነ ኮላቦሬት አድርገን የሰራ ነው። ለመጀመሪያ ጊዜ አውትዶርስ ላይ የተዘጋጀ አንድ የቨርቹዋል ሪያሊቲ ኤክስፒሪየንስ አለ። በተለይ ሚዲያ ባለሙያዎች እሱን ነገር እንድታዩልን በጣም እንፈልጋለን፣ ድሉን እንሰጣለን። ከዚህ በኋላ ከማስረዝመው ሊዲያን ወደ መድረክ ልጋብዝና ስለ ስልኩም ስለ ቴክኖም ስለ አነበራትም ኤክስፒሪየንስ ከቴክኖ ሞባይል ጋር እንድታስተዋውቅልን ጋብዛል። አመሰግናለሁ። ጥላው ለኛ ይቀርታ በቅድሚያ እንደምን ዋላችሁ። አዲሱን የቴክኖ ሞባይል ስፓርክ ሲሪየስ ስልክ ለማስተዋወቅ ወይም ለማስመረቅ ባዘጋጀነው ዝግጅት ስለመጣችሁ እናመሰግናለን። እንኳን በሰላም መጣችሁ። የምናስተዋውቀው እንግዲህ የቴክኖ አዲሱ ስልክ የሆነውን ስፓርክ ቴን ሲሪየስ ነው። በጣም በተለያዩ ፊቸሮችን ይዞ የመጣ በጣም አስገራሚ የካሜራ ይዘትን የያዘ ፕሮሰሰሩ ፈጣን የሁላችሁ ምርጫ ይሆናል ብለን የምንጠብቀው ትልቅ ስልክ ነው እንግዲህ ይዘንላችሁ የመጣ ነው። ቴክኖ ሞባይል የዘመኑ ገጽታዎችን በማጥናት የከስተመሮቹንም ፍላጎት ግምት ውስጥ በማስገባት ያመረተው ቴክኖ ስፓርክ ሲሪየስ ስልክን ነው ይዘንላችሁ የመጣ ነው። ዛሬ የምናስመርቀውም እሱን ነው ማለት ነው። ቴክኖ ስፓርክ ሲሪየስ ስልክ ይህን ይመስላል። ቴክኖ ስፓርክ ሲሪየስ ስልክ ይህንን ይመስላል። እንደምታዩት በዲዛይኑ በጣም ቆንጆ ነው። ሶስት ካሜራዎች አሉት። እንደምትመለከቱት 6.8 ኢንች የሆነ የስልክ እርዝመት አለው። ስክሪኑ የተለያዩ ፎቶዎችን በምትከፍቱበት ሰዓት በደንብ አጉልቶ የማሳየት ብቃት አለው ማለት ነው። በተጨማሪም ስታሪ ግላስ በሚባል ስለተሰራ ከፍተኛ ጭረቶችን መቋቋም ይችላል። ለውበትም ማራኪ ሆኖ ዲዛይን የተደረገ ስልክ ነው። ይህ ስልክ እንግዲህ ዋነኛው ነገር የካሜራው ብቃት ነው። ካሜራው ከጀርባው 50 ሜጋ ፒክስል ሲሆን የፍሮንት ካሜራ ወይም ደግሞ ሰልፊ ካሜራው 32 ሜጋ ፒክስል ነው። በተለይ ሰልፊ በምንነሳበት ሰዓት በጣም የሚያስገርሙ ፊቸሮች አሉት። ለምሳሌ ፍላሽ ላይት ማብራት ይችላል ሰልፊ በምንነሳበት ሰዓት። በዛ ላይ ያለ እንከን ጽድት አድርጎ ቆንጆ አድርጎ ፎቶዎችንም ቪዲዮዎችንም ማቅረብ የሚችል ቆንጆ ጥራት ያለው ስልክ ይዘን መጥተናል። ከዚህ በተጨማሪ የባትሪው ሁኔታ 5000 ሚሊ አምፒየር ነው። አንዴ ቻርጅ አድርጋችሁት ለረጅም ሰዓታት መጠቀም ያስችላችኋል። በስልክ ስትነጋገሩ፣ ፎቶ ስታነሱ፣ ቪዲዮ ስትቀርጹ፣ የተለያዩ ነገሮችን በምትከውኑበት ሰዓት የቴክኖ ስፓርክ ቴን ሲሪየስ ስልክ ባትሪው ምቅምቅ ነው። ስለዚህ የሁላችሁ ምርጫ ነው ብለን
ያመጣነው ስልክ ነው። ከዚህ በተጨማሪ ፕሮሰሰሩ በጣም ፈጣን ስለሆነ ትላልቅ ጌሞችን በምትጫወቱበት ሰዓት መጨናነቅ ስታክ ማድረግ የሚባል ነገር የለም። በጥራቱ አንደኛ፣ በዲዛይንም ውብ፣ በካሜራ ለሁላችሁ ምርጫችሁ እንደሚሆን እርግጠኛ ነኝ። አንድ ነገር ማንሳት የምፈልገው የሶሻል ሚዲያ ተጠቃሚዎች፣ ኢንፍሉዌንሰሮች፣ ቲክቶከሮች፣ ኢንስታግራመሮች፣ ይሄ ስልክ ለእናንተ በጣም ቆንጆ ነው። ሌላ ጊዜ ሰልፊ አስቀምጠን ቲክቶክ በምንሰራበት ሰዓት ወይ ፎቶ በምንነሳበት ሰዓት ብለር ይሆንብናል፣ ወይ ሻርፕ አይሆንም፣ ወይ ፎከስ አያደርግም፣ ወይ ጨለማ ይሆንብናል እና ይሄ በብርሃን እንኳን የሚገደብ ስልክ አይደለም። ለሁላችንም ምርጥ ተደርጎ የመጣ ስልክ ነው። ለሁላችሁም ሪኮመንድ የማደርገው ስልክ ነው። ዋጋው በጣም ተመጣጣኝ ለሁሉም ተደራሽነት የሚሆን ነው። ከ20 እስከ 23 ሺህ ብር ባለ ዋጋ የተለያዩ የቴክኖ ሱቆች ማግኘት ትችላላችሁ። ሁላችሁም እንድትሸምቱ ጋብዛችኋለሁ። ለነበረኝ ቆይታ አመሰግናለሁ። መልካም ቀን። በጣም እናመሰግናለን ሊዲያ። ቴንክ ዩ። ያው ሊዲያ እንደነገረቻችሁ የቴክኖ ስልኮች ለጊዜው የሚለዩዋቸው በዚህ በቅርብ ዓመታትም ብዙ ተጠቃሚዎች እንደሚያውቁት ዋጋውን ብቻ ሳይሆን በየጊዜው ተጠቃሚዎች ምንድነው የሚያስፈልጋቸው፣ የትኛው ሀገር ምን ያስፈልጋል የሚለውን ነገር በደንብ አስተውሉና አጥንቶንም የሚያመርታቸው ሲጀምርም ታውቋቸዋላችሁ። በባትሪ ረጅም ጊዜ በማገልገል ሲም ካርድ ሁለት በመቀበል እንደዚህ ያለ ሰዎች ተጠቃሚዎች የሚፈልጓቸውን ግብአቶች ወይም ፊቸሮች እየጨመረ ነበር ሲያመርት የነበረው። አሁን የምናስመርቀው የስፓርክ 10 ሲሪየስ ስልኮችም እንደዚሁ ሊዲያ እንደገለጸችው ከካሜራው ጥራት ከዚህ ከቅርብ ዓመታት ጀምሮ ኢንትግሬት ያደረጋቸው ስልኮችን ወይ ደግሞ ሲስተሙ ላይ የሚካተቱ የአርቲፊሻል ኢንተለጀንስ ፎቶችን በጣም የማሳመር እና ሌሎች ሉክ ኤንድ ፊል የመስጠት እንደገና ደግሞ ፕሮሰሰሮቹ ብዙ ጊዜ ስልኮችን ስንጠቀም ከሁለት ሶስት አራት ፋንክሽን በኋላ የሚዘጉብን ወይ ደግሞ የሚያስቸግሩን የፕሮሰሰር ታይፓቸው ነው። በአሁኑ ስፓርክ 10 ይዞት የመጣው ፕሮሰሰር ለጌሚንግ እንኳን የሚሆን ደረጃ ብቁ ተደርጎ ነው የተሰራው። እነዚህ ነገሮች ያካተተ ስለሆነ እድሉም ይኖራቸዋል እናንተ ስልኮችን በራሳችሁ ፋንክሽኖቻቸውን ፊቸሮቻቸውን የምትሞክሩበት አጋጣሚ ስለሚኖር ለራሳችሁ ታያላችሁ። ከዚህም መቀጠል ፕሮግራማችንን ቶሎ እንድንጨርስ በይፋ የምንከፍትበት አንድ ሴሬሞኒ፣ ሁልጊዜ አንድ ስልክ ባመጣና ሞዴል ባስተዋወቅን ቁጥር መጨረሻ ላይ የምንዘጋት የኬክ ቆረሳ ፕሮግራም ከሲኒየር ማኔጅመንቶች ጋር እና ኃላፊዎች ጋር በመሆን ስለሆነ እሷን ፕሮግራም አድርገን ስልኮቹን በግላችሁ እናንተም ጎብኝታችሁ አይታችሁ በዛውም የጉዞ ቴክኖሎጂ ሰርኳችሁ የአገር በቀል አንድ ቨርቹዋል ሪያሊቲ ለሚሰራ አንድ ኩባንያ ጋር አብረን የሰራነው ፓርትነርሽፕ እና ይዘውልን የመጡትን ኦፖርቹኒቲ ወይም ደግሞ ይዘውት የመጡትንም ፕሮዳክት እንድታየው ጋብዛችኋለሁ። ከዚህ መቀጠል ወደሚቀጥለው ሴሪሞኒ እንሄዳለን። በጣም አመሰግናለሁ። ያው ደግሜ መጀመሪያም ስለነበረው ማርፈድ ይቅርታ ጠይቃለሁ። በግልም እየዞር ይቅርታ ጠይቃለሁ። አመሰግናለሁ።